የስንዴ ዘር ጥራት ማረጋገጫ ማዕከል ስልጠና ነው የወሰዳችሁት። ይህን ስልጠናውን ደግሞ በተግባር ለቀጣይ እናንተ የምተገበሩበት መንገድ መፈጠር አለበት የሚል ሀሳብ አለኝ። ስለዚህ በቀጣይ እናንተ ይህን የተረጋገጠውን ስንዴ ወስዳችሁ ገበያ ማዕከል በሚሸጡበት ሰዓት አንደኛ በርካታ የሆነ ጥቅም እንዳለው እናንተም ትወስዱታላችሁ። ለምሳሌ በወፍጮ ቤት እንዲሁም ደግሞ በዩኒዮኖች ላይ ከፍተኛ ዋጋ ስለሚያስገኝላችሁ ይህንን ደግሞ በደንብ አድርጋችሁ የመስራት ተግባር ይጠበቅባችኋል የሚል ሀሳብ አለኝ። ጥያቄ አለኝ። የገበያውን ቦታው የት ነው የምናረጋግጥበት? ይህሉ ጥሩ ጥያቄ ነው ጠየቅሽው። ስለዚህ እንዳልሽው ጥያቄውን ደነባ ሄዳችሁ ነው የምታረጋግጡት። እናንተም በሰለጠናችሁበት መሰረት ሄዳችሁ ማረጋገጥ ትችላላችሁ። ሌሎችም አርሶ አደሮችን ደግሞ እናንተም እየነገራችሁ ግንዛቤ እየፈጠራችሁ እንደዙ እንደናንተ ተጠቃሚ እንዲሆኑ ማድረግ አለባችሁ። አሁን ገብቶኛል። በቃ የሚሸጥበትን ቦታ አሁን አውቅ ያለሁ። እሺ፣ የዛሬውን ስልጠናችን አጠናቀናል። ያው እንደተባለው በዛሬ የተሰለጠናችሁ ስልጠና በቂ የሆነ ስልጠና ግንዛቤ አግኝታችኋል ብዬ አስባለሁ። ያው በቀጣይ ደግሞ በ27 ደግሞ ሌላ ቪዲዮ እናያለን። ያው በቪዲዮ በቀጠሯቸው አማካኝነት ሰዓቱን ጠብቃችሁ እንድትገኙ ደግሞ እኔም አሳስባለሁ። ያው ወደ ተግባር ቀይሩት የሰለጠነው ስልጠና ማለት ነው። ገበያው ረፈደ። ቆያ በጠርኩልህ እኮ ነው። እችን ስታሰናዳ ይሞላል። ስሜ በላቸው ተፈራ ይባላል። በሳያደር ነዋዩ ወረዳ ደነባ ከተማ የስንዴ ሰብል ጥራት ማረጋገጥ አማካሪ ነኝ። በዚህም ሰዓት ስንሰራ የነበረው አርሶ አደሩ ወደ እኛ በመምጣት ስንዴውን በማስለካት አስለክቶ ደግሞ ምን አይነት ጥቅም ያገኛል የሚለውን ምክር ሀሳብ በመስጠት ጭምር እየሰራን የከረም ነው። ብዙ አርሶ አደሮች ወደ እኛ መጥቶ አስለክተዋል እና ቀጣይ ዘንድሮ ደግሞ በ2013 ዓ.ም በባለፈ አመት አቅደን ዘንድሮ በስፋት እንሰራለን ብለን አቅደን ያው ከባለሙያዎቹ ጋር ሆነን ተለያይተናል እና አሁን ደግሞ ስራውን ስንጀምር ይህን ስራ ስንጀምረው ብዙ አርሶ አደሮች ከባለፈው አመት የተሻለ መጥተው በማስለካት የስንዴ ሰብላቸው ምን ደረጃ ነው ያለው የሚሆን አውቀው ከፋብሪካዎች ጭምር ግንኙነት ፈጥሮ የተሻለ ምርታ አምርተው የተሻለ ደረጃ የኑሮ ደረጃ እንዲኖራቸው የማድረግ ስራውን እንሰራለን ብለን እየሰራን ያለ ነው ማለት ነው። ጥያቄ አለኝ። የገበያውን ቦታው የት ነው የምናረጋግጥበት? ይህሉ ቆይ ያለ የጥራት ማረጋገጫ እንትን ብለህ የስንዴህን ጥራት አረጋግጠው ይሰጡሃል። ለነጋዴዎቹ አንተ የምሸጠው ነጋዴዎቹ ያውቁታል። ምኑ ጋር ያልሽኝ ነጋዴ ናቸው ወይስ ምንድን ነው? እኔ አልገባኝ የሚያልሹ ነገር። በቃ የሚገዙ ሰዎች አሉ፣ ደረጃውን የሚያውቁ እዛ ነው አንተ የምትሸጠው። እሺ፣ በቃ ፈልጌ አገኘዋለሁ። ችግር የለም፣ እዚያ ጠይቄም ቢሆን አገኘዋለሁ። ስሜ ያሰለፍ ደርቤ ነው የሚባለው። የሳያ ደብርና ዋይ ወረዳ ንግድና ገበያ ልማት ጽህፈት ቤት ኃላፊ ነኝ። ስንዴ በጥራት በብዛት እና ዝርያውም ታውቆ ተወዳዳሪ ሆኖ ነጋዴው በጥራት ደረጃ 1፣ ደረጃ 2፣ ደረጃ 3 ብሎ የሚመረትበት ቦታ ላይ የጥራት ማረጋገጫ ካለ ገበያ ላይ ተወዳዳሪ ሆኖ የሚሸጥበት አካባቢ ላይ ወስዶ ደረጃ 1 ስንዴ ዝርያው ይሄን ያህል፣ እርጥበት መጠኑ ይሄን ያህል ብሎ ተወዳዳሪ ሆኖ እንዲሸጥ የሚያደርግበት ሁኔታ ለመፍጠር በሰፊው እንደ ወረዳ ተነጋግረን ሰፊ ስራ ምና 2012 ላይ ሰርተናል። ይሄንን ይዘን አምና ብዙ ተጠቃሚዎች ፈጥረናል። አሁን እነሱም ያውቁታል። በተለይ የእኛ ነጋዴዎች በስፋት ወደ አዲስ አበባ የሚጭኑበት ሁኔታ አለ። ወደ ተለያየ አካባቢ ስለሚጭኑ በጥራት ማረጋገጫው ተጣርቶ ታሽጎ የሚሄድ ከሆነ የትኛውም ቦታ ላይ በሙሉ እምነት በታማኝነት የሚሸጡበትን ሁኔታ ለመፍጠር ሰፊ ስራ ተሰርቷል። አምናም ዘንድሮም ላይ እኛ ነጋዴዎቻችን ላይ ህብረተሰቡም ላይ ሰፊ የግንዛቤ ፈጠራ እንሰራለን። የትስስር ስራም በሰፊው በተለይ ስንዴ ላይ ከሌላ አካባቢ ወይም ከፋብሪካዎች ጋር ትስስር ለመፍጠር ስላሰብን የጥራት ማረጋገጫው ወሳኝና አስፈላጊ በመሆኑ እኛም በቅዳችን መሰረት
የተሰሰረ ስራውን ለመስራት ይሄ ጥራት ማረጋገጫው ኑሮ እየታሸገ መሄድ ከሆነ አንደኛ ከሚዛኑም ጋር ተያይዞ ማጭበርበር አይኖርም። ለነጋዴውም ለአርሶ አደሩ ምርጥ ነው የሚሆነው። ከጥራቱም ጋር ተያይዞ በጥራት ማረጋገጫ ታይቶ ተለክቶ ከታሸገ ነጋዴውም ጋር አርሶ አደሩም ጋር በኪሎም በጥራቱም ጥሩ ስራ ይሰራል ብለን ነው እኛ የምናስበው። ባለቤት ያሳይተኝ ነው ተቀበለ ችግርና ባለሙያ በተማመች መሰረት ነግራኝ ነው የመጣሁት። በፒቲሲ ሰልጥና አሁን ጭኜ ስመጣ ነው አስታውሳይ ነገረችኝ። እናወርደውና ያለውን ደረጃ አይተህ ያው እንግዲህ ወደሚመች ቦታ ወደ ነጋዴዎች ቢሆን ወደ መካዘን ማስቀመጥ ትችላለህ። ስለዚህ ያለውን ደረጃን በደንብ ታውቃለህ። የዱቄት መጠኑ 85% ነው፣ ስንዴ ማለት ነው። እርጥበት መጠኑ 12.8% ነው። ኢምፒዩሪቲው 2 ነው። ኢምፒዩሪቲ ማለት የጥራት መጠኑ ማለት ነው። ጥራቱ ቆሻሻ ነገሮች፣ ባዕድ ነገሮች ከስንዴ ውጪ አሉ፣ እንደ ገብስ፣ ባቄላ፣ አፈር፣ አረም ምናምን ነገሮች ማለት ነው። እሱ 2% ናቸው። የስንዴው ለስላሳ ስንዴ ነው። ለስላሳ ስንዴ ነው። ዝርያ ደንዳ ነው። ያው ያመጣው ዝርያ ማለት ነው። ደረጃ 1 ነው ስንዴ። ቀኑ ዛሬ ቀኑ 24 ሁለተኛው ወር 2013 ነው። እንትን ብለን አስመዝነን የመጣው አዎ ተለክቶን የመጣው ነው። እስቲ ለማንኛውም ሌባ ወርዶ ጋር ለክተውታል። ዞሮ ግን እኔም ልለከውና አምሳ ነው ስንዴ ስለሆነ ጥራት ያለው ስለሆነ እኔ ግንም ገዛ 18 ነው። ያው ጨምር አድርጌ 18.50 ገዛለሁ ጥራት ስላለው ማለት ነው። እሺ በጣም አመሰግናለሁ። እንግዲህ ጓደኞች 18 ነው ሸጥን ያሉት፣ አንቺ 50 ብር ጨምረሽልኛ። እንግዲህ በጣም አድርጌ አመሰግናለሁ። እሺ ተመስገን ነው። አይ ህማ እንዲህ ተሆነማ በቃ ጥሩ መንግስት አለ። እንግዲህ ለማንኛውም እንግዲህ በዚህ ዝላቀ እሺ አመሰግናለሁ። ስሜ ያከበረኝ አላማው ነው የሚባለው። የሲያ ደብረዋይ ወረዳ ግብርና ጽህፈት ቤት ኃላፊ ነኝ። እንግዲህ ማስተላለፈው መልእክት በዲጂታል ግሪን አማካኝነት ማለት ነው የስንዴ ጥራት ማረጋገጫ ማዕከላት ተቋቁመው ከ2011-12 ምርት ዘመን ጀምሮ በርካታ ስራዎችን ስንሰራ ቆይተናል። በተለይ በሁለት ማዕከሎች ማለት ነው ደነባና አንጨቆረር ላይ። በዚህም በርካታ አርሶ አደሩን ያገኘናቸው በርካታ ጥቅሞች አሉ። ከዚህም አኳያ ከምንም በላይ በተለይ ጥራት ያለው ምርት ለማምረት የሚሰሩ ቅድመ ዝግጅቶች እንዳሉ ሆነው አርሶ አደራችን የወረዳችን አርሶ አደሮች እንዲሁም ደግሞ ከወረዳችን ውጭ ያሉ ይህንን ቪዲዮ የምትመለከቱ የዲጂታል ግሪን ድጋፍ የሚደረግባቸው አካባቢዎች በተሻለ መጠን የጥራት ያለው ስንዴ ለማግኘት ከዛም ባለፈ የዋጋ ተወዳዳሪ ሆናችሁ የተሻለ የገበያ ዋጋ ለማግኘት የገበያ ትስስሩን ውጤታማ ለማድረግና እንዲሁም ደግሞ በተለይም በአንዳንድ አካባቢዎች ላይ የሚታየውን የኪሎ ማጭበርበር ሁኔታዎችን ለመታደግ አርሶ አደራችን በተቻለ መጠን ወደ እነዚህ የስንዴ ጥራት ማረጋገጫ ማዕከሎች እየመጣችሁ እንድታቀርቡ በጥብቅ አሳስባለሁ። ይሄ ለቀጣይም ዘላቂ የሆነ የምርት እድገትን ለማሳደግ ምቹ ሁኔታ የሚፈጥር ስለሆነ የዲጂታል ግሪን የሚሰራባቸው አካባቢዎችና ቪዲዮን የምትመለከቱ አካላት በተቻለ መጠን ውጤታማ ስራ እንድትሰሩ በዚሁ አጋጣሚ ጥሬን አስተላልፋለሁ።